የተከበራችሁ የዌብሳይታችን ተመልካቾች ዛሬ በመረጣችሁት መሰረት ጋሽ ስብሃትን አግኝተን ካለምንም ማንገራገር በአንድ ጊዜ ጥያቄ እንግዳችን ሊሆን ፈቃደኛ ሆኗል። በጥያቄዎቻችሁ መሃል ይገኛሉ ጋሽ ስብሃት ላላችሁ ይሄው ተገኝቷል። ቤቱ ድረስ ተገኝተን አናግረናል። ጥያቄዎቻችሁን ከዚህ በኋላ እናስተናግዳለን። መልካም ቆይታ። ጋሽ ስብሃት እንዴት ዋልክ? እግዚአብሔር ይመስገን። እስከ ዛሬ ከቀረቡልህ ጥያቄዎች ብዙ ጊዜ ጥያቄዎች ቀርበውልህ ያውቃሉ? የጠላኸው ጥያቄ ምን አይነት ጥያቄ ነው? ስለምን ጉዳይ የቀረቡልኝ? ስለማንኛውም። አንድ ጊዜ ጠይቆህ አንድ ጋዜጠኛ ወይ አንድ ቦታ ላይ ተጠይቀህ አሁን ይሄ መጠየቅ ነበረበት ብለህ ቀር ያለህ ነገር? ይሄ አስቸጋሪ ጥያቄ ነው። ቀር ያለህ ነገር የለም ማለት ነው? አለ፣ ብዙ ብሽቅ አለ በጣም። ግን ቆይ እስቲ ለምሳሌ አንዱ ታክሲ ውስጥ አጠገቤ ቁጭ ብሎ ለአድዋ ምን ሰሩላት አለኝ። ግን በጣም ነው ያበሸቀኝ። እኔ አድዋ ስራልኝ አላለችኝ። እኔም ለአድዋ ውለታ የለብኝ። እኔ የሌላ ሰፈር ልጅ ነኝ። ይሄ ያው ብሽቅ ጥያቄ። ሌላ ብዙ አለ፣ ይበቃ ለምሳሌ። እሺ፣ አንድ ጀመርኩኝ እኔ መጠየቅ ከመጡልኝ ጥያቄዎች ውስጥ አሁን በምን አይነት ሁኔታ ላይ ነው ያለኸው? ምን ታደርጋለህ? ምን ትሰራ? በስንት ጊዜ ምን ያህል ሰዓት ረፍታለህ? ምን ያህል ጊዜ ትጽፋለህ? ይሄንን ጽፌ ብልክልህ ይሻላል መሰለኝ። ምክንያቱስ እኔ ያላውቀውማ ጧት እነሳለሁ፣ ያሰኘኝን እሰራለሁ። ማስታወስ ስለተበላሸ ማስታወስ ችሎታዬ ስፈልግ እጽፋለሁ፣ ስፈልግ ጫት እቅማለሁ፣ ስፈልግ እጠጣለሁ፣ እንደፈለገኝ። ምክንያቱስ ጡረታ ወጥቼ መብቴ ተከብሮ በቃ አለቀ። እሺ እሺ። አሁን አሜሪካ የምትኖር ሀና በረከት የተባለች ጎብኛችን አንዲት ጥያቄ ጠየቀች። ካንተ ጋር ኃይለኛ ፍቅር ይዞኛል፣ ላገባህ በወድ ስንተኛ ሚስትህ ታረገኛለህ አለች። ይኸውልሽ እመቤቴ፣ በጣም ደስ ይለኝ ነበር፣ ግን እንደ አምስት ጣት አምስት ሚስት ብቻ ነው የተፈቀደልኝ። አምስተኛዋ ላይ ስለሆንኩ በሚቀጥለው ስንወለድ እንገናኝ በልልኝ። አና ተመልሶልሻል። ሁለተኛው ጥያቄ ወደ ቤተሰብ ሁኔታ ስንመጣ ልጅ አስተዳደግ ላይ እንዴት ነው? ስንት ሰዓት ላይ ታጥባለህ? ስንት ሰዓት ላይ ታቅፋለህ? ወይስ እንዴት ነው የልጅ አይነት የልጅ አስተዳደግ? የኔ የልጅ አስተዳደግ የሀበሻ ነው። እናቱ ናት የምታጥበው፣ የፈልገው የምታደርገው። ውጭ መውጣት ሲችል እኔ ከዛ በፊትም እኮ ስም አለሁ ልጆቼ፣ ግን እኔ ማድረግ መውጣት ወደ ውጭ መውጣት ሲያምራቸው ይላቸው መውጣት መንሸራሸር እስኪያድጉ መሸከም እስኪያቅተኝና ራሳቸው አብረን እስክንሄድ ከዚያ በኋላ መርካቶ ድረስ እስክንሄድ እና ከዚያም ወዘተ ድረስ ሁሉ እንሄዳለን። ስኬታማ ነኝ ብለህ ታስባለሁ ወይ እስካሁን በሰራኸው ስራ ሁሉ? በፍጹም ስኬት ወይም የቃላት ጉዳይ ነው። እኔ ማምነው የመጨረሻ እድለኛ ነኝ ብዬ ነው ማምነው። ምናልባት በሌላ ሰው ቋንቋ ስኬታኛ ስኬታማ ይሆናል። እስካሁን ካሳለፍካቸው ወቅቶች ጊዜያቶች የትኛው ተመቸህ? የኃይለ ስላሴ፣ የደርግ ወይስ የኢህአዴግ? የመሰለህን ነገር መናገር ይችላል። እሺ፣ ለግሌ ሁሉም እኩል ተመችተውኛል። ስለማውቅበት ለፍቅር እንደሆነ ወጣት ስለነበርኩ አዳሪ ትምህርት ቤት ሆኜም ጃኖ እየመጡ በወር አንድ ጊዜ ፍራፍሬ ይዘውልን ስለሚመጡ እና ሲሄዱ ስለምናያቸው እና በኋላም
እንደ ጃን ሆይ ድንቅ ሰው አይቻለውም ማለት ቀርቦኝም አውቅ ከሩቅ ይህን ያህል ሰው በቃ ሲጃጅ ያኔ ነው እድሜ አተላ የምትለው እንጂ ጃን ሆይ ፍቅር ያለ ለጃን ሆይ የኔ ፍቅር ነው ደግሞ ጃ እንዲሆኑ ያደረሳቸው። እኔ አላመንከኝም ግን የሚያምኑ ብፁዓን ናቸው። እንደላ የመጣልህ ጥያቄ ምንድን ነው? ባሉ ግርማ በህይወት ቢኖር ኑሮ አሁን ምን አይነት ሰው የሚሆን ይመስልሃል? ከነበረው ሁኔታ አንጻር የታይቶ የማያውቅ የመጨረሻ ደራሲ ይሆን ነበር። ምክንያቱስ ኦሮማይን እስኪ ጽፍ ድረስ ዝም ብሎ እየጫርክ ነው፣ በቃ ተሰጦ ስላለህ ነው እንጂ እየጫርክ ነው። ገና አጻፍኩም ስለ ኦሮማይን ጻፈ አላሳየኝም። ሌሎቹን እስካሁን ያሳየኝ ነበር አላሳየኝም። ሳነበው 60 ገጽ አስታውሳለሁ። ለጓድ ሊቀመንበር የተጻፈ ሪፖርት ነው። እሱ ኤክስ ቢያረግ ኖሮ እንደ እስካሁን እንደ ኦሮማይ ድንቅ ልቦለድ አላነበብኩም እስካሁን። እና እስካሁን ቢኖር ኖሮ ሁሉም ይረሳል። አዎ እኔ ጋር ከመምጣት በፊት በዓሉ ጋር ሄደ በዓሉ ጠቁሞ ነው ተነበር። እስካሁን እዝገር ግን ለእኔ ሲያዳላ ቀጨልኝ። ይኸውልህ በዓሉ ቆይ ስቃል። ሌላ ጥያቄ ምን ነው? ብዙ ጊዜ የሚጠየቁ ጥያቄዎች ናቸው፣ ግን አንዳንዴ ትንሽ ለየት ያለ መልስም ይፈልጋል። ጽሁፎችህን ደጋግመው ካላነበቧቸው አይገቡም፣ ለምንድን ነው እንደዚህ የምታስጨንቀን ያለች ጎብኚ አለች። ለምንድን ማስጨንቅሽ? ተጨናቂዋ ታውቂያለሽ። እኔ ግን ማውቀው ምን ነበር ጥያቄ? ደጋግመው ጽሁፎችህን ካላነበቧቸው አይገቡም። መጀመሪያ አንብበሽ ካልገባሽ ጥለሽው ለምን ሌላ ጽሁፍ አታነቢም? ማለት የደጋገምሽው እኮ ቢጥምሽ ነው። የማነሽ ቆንጆ በላት። ትንፈ አሳየኸኝ የተባለ አንድ ሰው ከሐዋሳ ጋሽ ስብሐት አገርማ ከኢትዮጵያ ውጪ ሄደህ ልትማር ፈልገህ ከዛ በኋላ ትምህርቱን አቋርጠህ መጥተሃል፣ ይሄ ነገር እውነት ነው ወይ? እውነት ነው። ምክንያቱም ነበር። አዎ እሱ ጠየቀ እንጂ ለካ ለእናንተ ነው የምመልሰው። እሱ ጠየቀ ሁላችሁ። ሄድኩ አሜሪካ። የሄድኩት በስኮላርሽፕ ነው። ጥይት ተማሪ ነበርና እንደምታውቀው። እና ሄጄ እኔ የፈለኩት መጀመሪያ ፊሎሶፊ መማር፣ ቀጥሎ ሶሲዮሎጂ። የኛ ዩኒቨርሲቲ ኮሌጅ ዲን ኦፍ ስቱደንትስ የሚባለው ከሁለተኛ ደረጃ ጀምሮ የሚያውቀኝ ልክ ለአንተ እኔ ነኝ የማውቅልህ ላይብራሪ ሳይንስ ነው አለኝ። እንዴት ስለው እውቀት በሙሉ እዚያ ተጨምቋል፣ እሱ እዛ ትማራለህ አለ። ሄድኩ እዛ ላይብራሪ ሳይንስ ስማር ሁለት ሳምንት ብቻ ነው። ያውም ትዕግስት ብዙ ታግሼ ነው። መጀመሪያ አስተማሪያችን አሮጊት ናት፣ ያኔ ወጣት ነኝ። ሙስታሽ አላት፣ ባለሻኛ ናት፣ ድምፁ አወፍራም ነው። አስበው እንግዲህ። ከዚያ ጋር ደግሞ የመጀመሪያው ትምህርት የመጀመሪያው የአሜሪካውያን ላይብራሪ ስንት ቮሊዩም ነበረው? ማን መሰረተው? ምናምን አሁን ያንን ሁሉ እውቀት ይዤ ነው እንግዲህ ሲመጥቼ ማስተምረው። አይ አልፈልግም አልኩ። በደንቡ መሰረት ደግሞ አመለከትኩ። ስቱደንት አድቫይዘር የሚባል ፎረን ስቱደንት አድቫይዘር ይባላል የሚባሉ ቆንጆ ሴትዮ ነበሩ። ነገርኳቸው አሁን ያልኩህን። እኔ የምፈልገው ፊሎሶፊ እና ሶሲዮሎጂ የትኛው ሜጀር? አስመረጠችኝ።
መረጡ። ስትጻጻፍልኝ ስትጻጻፍልኝ ስድስት ወር ፈጀ። በአሜሪካ እኮ ይሄ ቢሮክራሲ ምንድን ነው መመሰል። በኋላ ሲገባኝ ከዚህ ስንሄድ ተመለሰን የምንሰራ ሁሉ ጆብ ዲስክሪፕሽን ሁሉ አለ። ያንን ልንሰራ ስለሆነ ያንን ብቻ ነው የምንማረው። እኔ ደግሞ አልሆነልኝም። ስለዚህ ተውኩት። እንኳን ተውኩት አልኩ፣ ምክንያቱም ብቶ ባልቶ ኖሮ አሜሪካውያን እንዴት ያኔ የዚያን ጊዜ ሰዎች ነው የምልህ እንዴት ቆንጆ ሰው እንደሆኑ ከአስተዳደጋቸው ጥቁርና ነጭ እንዲህ እንዲህ ስለሚባባሉ እንጂ አንተ እንዲህ ከሌለብህ እንዴት ደግ። ይኸውልህ መጀመሪያ አይረዝምባችሁም፣ ግን ግድ የለም እስከ ተነጎዳም። እሺ እሺ። ይኸውልህ መጀመሪያ እዛ ያደነቅኳቸው ከዚህ ሲያሰምሩን ያበላሹብን እንጂ ዋሽንግተን ዲሲ የ15 ቀን ኦሪየንቴሽን አለ። በመጠኑ ባህላቸውን እንድታውቅና ሳታውቅ እንዳታስቀይማቸው። እችን እኛ እዚህ ከሲኒማ ሁሉ ከምናነበው ልቦለድ ሁሉ እናውቃለን፣ አያስፈልገንም። እኔና ጓደኛዬ መዞር ነው። ድንቅ ናት ዋሽንግተን ከተማ። ከዛ ሄድኩ። ካላማዙ ሚሽጋን ትባላለች ትንሽ ከተማ እና ኮሚክ ሶንግ ውስጥ ሰማ ነበር ስሟን። ካላማዙ የምትባል አገር የለችም በእኔ ቤት። ካላማዙ ሄድኩ። እዛ ከኤሮፕላን እንደወረድኩ አንዱ ሰውዬ በግምት 15 ዓመት የሚቀድመኝ እንደዚህ ሚስተር እግዚአብሔር አለኝ። ይኸውልህ እንዴት አወቀኝ? እሱስ አወቀኝ። እኔ ደግሞ ያን ጊዜ አወቅ እግዚአብሔር መሆንን ያኔ ነው ያወቅኩት። ይኸውልህ ከዛ ወዲህ ቀስ እያልኩ እየለመድኩት ነው። እና ምንድን ነው ስለው ዩኒቨርሲቲው በሆነ ምክንያት 15 ቀን ስለሚዘገይ እስኪከፈት እኔ ቤቴ እንዳቆይ እንድትቆይ ምንድነው ፈቃደኛ ሆኜ ነው። ምክንያቱስ ልጁ ሴት ልጅ ናት፣ ብቸኛ የኔ እድሜ ናት። የውጭ አገር ሰው እንድታውቅ እንድታይ ምናምን ንገር ያልሆነ ማለት ነው ብሎም ጭምር ነው። ሄድ እንዴት ያለ መስተንግዶ ነው! ይገርምሃል እውነት። ከዛ ደግሞ አድርሶኝ ዩኒቨርሲቲ ሲከፈት በጣም ተደስቼ የእውነት በእኛ ቢሆን በጣም ስሜው ልል ይችላሉ ተሰናበትኩት። ከዚያ በኋላ ረሳሁት። እኔ ሰው እረሳለሁ ሴት ካልሆነች። አንድ ወር ቆይቶ እሱ መጣ። አስታውሳለሁ 14 ሹራብ ብቻ። እንግዲህ ከሱ የተረፈ ግድልም ታውቃለህ እንደሚተርፋች ሹራብ ብቻ እና ሸሚዞች ሁሉ አምጥቶልኝ አይ ቲንክ ዩ ዊል ኒድ ዚስ ብሎኝ ተሰናብቶኝ ሄደ። ያው እንደዚህ ጀንትልሜን። ከዚህ ጋር ደግሞ አንድ ቀን አሁን ትምህርት ቤት ነኝ ማለት ዩኒቨርሲቲ ረዥም ኮሪዶር ነው ወደ ቁርስ ለመሄድ እና ከወዲያ 3 ጎረምሶች እየመጡ ነው እና ሰምቻለሁም አንብቤያለሁም በፊልም አይቻለሁም እንዴት እንደሚደቁሱት ንገር እና እንዲህ ለምን አልመለስም ስል የሆነ የሀበሻ ወኔ የምትለዋለ አይደል? ግን ይመስለኛል የሰው ልጅ የወንድ ልጅ ወኔ ነው ለሀበሻ ብቻ አይመስለኝም። ግፋ ቢል ትንሽ አፍንጫ ቢደማ ነው እንጂ የሀበሻይቱ ልጅ ምናምን እያልኩ
ፍሪቱን አጠገባቸው ስደርስ በጣም አጭርየው ትከሻው ጋር ደርሳለ እና what's your name አሉ እኔ ኩቦክስ ነው ተብቀ ስብሃት አልኳቸው ሳበት የስ ሳበት አሉ ማንም ቢነካ ለኛ ትነግረናል አፈር እናስግጣለን አሉ በአማርኛቸው ኦኬ ያው ይሄ ነው እንግዲህ ፕሬጁዲስ የሚባለው ይሄ ብቻ ማለት ከዛ በኋላ ይሄ ላይብረሪ ሳይንሱን ስተው የግማሽ ሰዓት የእግር መንገድ ሄጄ ነው ከተማ ሲኒማ ማየው ሶስት ፊልም ተከታታይ አይቼስ መለስ የራስ ሰዓት ነው ሊጨልም እየጀመረ ነው እና ኮዲያ በሲኒማ ያየናቸው ሄልስ ኤንጀልስ የሚባሉ በዶቅዶቅ የሚሄዱና በሰንሰለት የሚገርፉ ንገር ምናምን አዎ እነሱ ሲያልፉ አያለሁ ዝም ብዬ እሄዳለሁ አላሰብኩትም በኋላ ነው የገባኝ ለምንድን ነው ያልነኩኝ አስታውቃለሁ ንገር እንዳልሆንኩ ንገር ብሆን እዚህ ብቅ አልልማ ስለዚህ ተውኝ አያው እንግዳ አይነኩም ክሪሚናል ቢሆንም ከዛ ውጪ ግን አቀባበል ለነግራችን ይበዛል እውነት ሌላ ጥያቄ ምንድነው ኢትዮጵያ ውስጥ ባልተለመደ መልኩ ወደ ወሲብ የሚጠጉ ጽሁፎችን ትጽፋለህ ይሄ ድፍረት ከየት መጣ ድፍረት አይደለም እኮ እኔ አስተዳደጌ ክርስቲያን አሁንም እዝጌር ይኑር ከሞት እንነሳ አላውቅም እንጂ ኑሮዬ እንደ ክርስቲያን መኖር ነው የሚስማማኝ በጣም ነው የሚስማማኝ ጥያቄ ምን ነበር ከወሲብ ጋር የተያያዘው እና መዋሸት ምናምን የለም ደግሞ ባላገር ነኝ አገር ቤት ነው ያደግኩት እስከ 10 ዓመት ያኔ ነው የምትቀረጸው እኮ እዛ ምንም ብልግና የለም ብልግና ያለው እኮ ስታረግ እንደዚህ ባልገኝ ባላል የሚያረግ ሰው ወይ ታላቁን የሚሰድብ እንጂ ምንድነው ግስ ሄዱ ቆይ የፈለከው ነገር አለ እኮ ስታወራ ታወራለህ በቃ ለምሳሌ ወደ አማርኛ አረ ተስፋዬ ገሰሰ ሳንሱር ሰርዞ ያኔ ሳንሱር ይሰርዝና ምትኩን ይጽፍልሃል ተስፋዬ ምን አለ እኔ እንደዛ ነው የምጽፈው እያልኩ ነው ከሀገር ቂጥ መጥቶ ይጠይቀኛል ምትለዋል ከሀገር መቀመጫ መጥቶ ይጠይቃል ተሻሻለ ማለት ነው ይሄ ነው ይበላሻል እኮ ግን ቃሉ ራሱ ቃሉ ይበላሻል አረ በጭር አይገናኝም ከአድማስ ባሻገር መጥቶ ጠየቀኝ ብትላሻል አው ከተ ለመግለጽ አው በአሉንም ያስታውስ አው እሺ ስለዚህ ቀጥታ ነው ምንም ዋሸት አይስልም ደሞ ቆይ አልጨረስኩልህም እኔ ምጽፈው ያየሁትን ወይም የሰማሁትን ብቻ ነው እና ለአንባቢ እንዲመች ደሞ ስቶሪ ቴለር ስለሆንኩ በሱ ነው ማምነው የኔ ተሰጦ ስቶሪ ቴሊንግ ነው ቃል ስለሆንኩ ደስ ያለው እንዲፈስለት ብቻ ነው ማስተካከለው እንጂ ምንም ፈጥሬ አላውቅም በአሉም እንደዛ ነው መንትዮች ነበርን በደጉ ዘመን አሽሪና ያርዱና በስነ ጽሁፍ ውስጥ በቅኔም ይሁን ወይ አንዳንድ ጊዜ መረር ወቅት ይሄ ነገር ለኢትዮጵያ ህዝብ ይጥቅማል ይሄ ይጥቅማል ስለህ በተለያየ መልኩ ነው ጥቅሞት ነው ሰው የሚያነባው ያንተን ጽሁፍ ተከታትሎ ግን ይሄ በቅኔያዊ መንገድ እንዲህ ብዬ ማለቴ ነው ይሄንን ህዝብ ከተጠቀመበት ይጥቀምበት ብለህ የጻፍከው ጽሁፍ አለ እዚህ ጥያቄ አልገባኝም ይቅርታ
ከናዊ አጻጻፍ ማለት እንዴት ነው? ቀጣ ነው የምጽፈው? እኔ እኔ እንደሚገባኝ ለምሳሌ ጽሁፎችህ ቀጣ ናቸው። ይገባኛል። እንደሌላው ሰው ደጋግሞ ማንበብ ምናምን አያስፈልገኝም። አሁን በቅርብ ጊዜ አንባቢ ግን ቀኔ ሊያይበት ይፈልጋል። አሁን ለምሳሌ ቅርብ ጊዜ ምናየሁኝ አንድ ሰው ትግራይ ክልል ውስጥ በአንድ ሀብታም ቤት በር ሲያልፍ ዘበኛው በአማርኛ ቆም ሲለው እኔ ደሃነኛ አማርኛ አልችልም ማለት ምን ማለት ነው ብዬ ብዙ ማሰብ አልፈለኩም። የገባኝ ነገር አለ። እቺ ትንሿ ነገር ነች። እሷን ልንገር። እሺ። ይኸውልህ ያኔ ያን ጊዜ እኛ አገር አማራ ትግሬ ምናምን ይባል አናውቅም። የምናውቀው ባላገር ነን ብያለሁ። አማራ በቃ አማራ ነው። የሩቅ ስለሆነ ስንፎከር ለምሳሌ ገብሬ ወዲ በዓል ማይ ጉንዲ፣ ገብሬ ጎሞራ በዓል አደም ሐራ እንላለን። ትርጉሙ ጨምርልህ እንደ የሰውየው ልጅ የማይ ጉንዲ ወጣት እኔ ጎሞራው፣ እኔ አማራው፣ እኔ ጎሞራው ማለት ነው። ይሄ እንግዲህ ትራይባሊዝም ምናምን የአሁን ኮሎኒያሊስቶች መጥተው ያጋቡብን ነው እንጂ እኛ እንደዚህ ነው የምንኖረው። ይሄ እኮ የምንመሳሰል ስንሆን ነው እንጂ ባሪያ እኮ ሲሸጥ እኛን ስለማይመስል ባዕዳ ነው ማለት ነው። ይሄ የድሮ ዘመን ነው፣ ግን ሀቅ ነው እና መደበቅ አያስፈልግም። ራሱን እና ባሪያ ነው የምንለው። ስለዚህ መልእክት ልታስተላልፍ ስትፈልግ እኔ መልእክት ራስህን ነፃ ውለህ ትጽፋለህ እንጂ ይሄ ለእንደዚህ ነው ብለህ ታርጌት አታደርግም። እንደገና እንኳን አስታወስከኝ። እኔ መልእክት ለመጻፍ አስቤ አላውቅም። አሁን ምንድና ዜን መጽሔት ስንጽፍ ዋና መካሪ ነኝ። መጽሔቷም የራሴ ናት እና የሚመለከተኝን የሀገር ጉዳይ ተናግሬያለሁ። ይኸውም ለቅሶ፣ ይሄ ዋይ ዋይ እንደዚህ እንደዚህ ጊዜ ማጥፋት ነው። ሶስት ቀን ሀዘን፣ ሙት አመት ምናምን አርባ ጊዜ ማጥፋት ነው የሚለው በጭራሽ ልክ አይደለም። ምክንያቱ ጊዜውን የሰራተኛውን ቆጥበ በኋላ በሳይኪያትሪስት ገንዘብ ነው የሚያጠፋው እንደምታውቀው በአሜሪካ። የእኛ አገር ግን ባህላችንን እንደ ሙሉ በሙሉ ካፒታሊዝም ሆኖ ካልሄደ የእኛን ባህል ቢጨምርበት፣ የእኛ ባህል ለምሳሌ መላቀስ፣ አብሮ ማልቀስ ይወጣልህ አልኩ። አልቀስ ይወጣልህ እንባባል አይደለም? እናቀስ እናለቀስ፣ ሁለት ቀን ሶስት ቀን አራት ቀን ብቻችንን ከማዘን እንደ አሜሪካኖቹ ይቅርታ፣ እነሱ ብቻም አይደሉም እንደኛ አብሮ ዘመዶቻችን ሁሉ አብረውን ስለሚውሉ ስለሚያድሩ እና የምናለቅሰው እኮ በአንዳንድ ጊዜ ነው፣ አዲስ አልቃሽ ሲመጣ ነው። ከዛ ውጪ ጨዋታ ነው፣ ጆክ ነው፣ እንደዚህ ሳቅ ነው። ሳይኮሎጂካል ምንድን ነው የሚባለው ቃላት አለ እኮ እንዳለ ቴራፒ እየተካሄደ ነው። የማህበረሰቡ ጥበብ ሲግሞንድ ፍሮይድ አንድ ጂኒየስ ስለሆነና ማባዛት ስለቻለ ነው እንጂ ማህበረሰቡ ግን የሚናገርለት ስላጣ ስንት ነገር እየከሰርን ነው። ብትፈልግ በተለይ ይሄ የለቅሶና የሳይኮሎጂ ጉዳት ብቻህን ማዘንና ከሚወዱ ሰዎች ጋር ማዘን ልዩነቱ አብሮ መብላት ብቻ አይደለም፣ አብሮ ማዘንም በጣም ያስፈልገናል። የሰማነውን በልባችን ያሳድርልን። አንድ ጊዜ አንድ ፕሮግራም ላይ ተገኘሁኝና የክብር እንግዳ ነበርክ። አርፍደ መጣ በጣም ብዙ ሰዓት ትዝ ይልሃል። ቴዎድሮስ ታደሰም አንደኛው የክብር እንግዳ ነበረ። ከዛ በኋላ
መጣ በጣም ተጠበቀ ነበር በቃ አሁን ጋይ ሰባት መጥቷል ፕሮግራሙ ይጀመር ለጥቂት ሰዓት ስላረፈደ ይቅርታ ይጠይቅ ብሎ ጋባጅ ሲያስቀምጥ ምንድነው ያልከው እኔ ሞኝ አይደለሁም አበሻ ነኝ ባህሌን አከብራለሁ ብላል እኔ ትዝ ይለኛል ባህሌ በሰዓቱ መገኘት አይደለም ትንሽ ገፋ ማድረግ ነው ባህሌን አክብሬ ነው እንጂ ላረፍድ ፈልግ ያደለም ብለህ በጣም ሰው ተቀይሯል በዛን ጊዜ በነበረው ስሜት አስታውሳለሁ አሁንስ ቀጠሮ ላይ እንደነ የምን ቀጠሮ የትኛውን ቦታ አስተቀጠር በሰዓቱ ነው የምትደርሰው ከግለሰብ ጋር ከሆነ ቀድሜው ነው የምደርሰው እንግድነትስ ከሆነ ምን እንግድነት ነው የትኛውን ቦታ ላይ ትጠራለህ በግብዣ መልክ ቢሆን እሺ ብዬ ከልኩ በጊዜ ነው የምደርሰው ግን እንደው በህዝብ መመላለሻ ስለሆነ አንዳንድ መንገዱ ተቆፍሯል በወዳ ዙሩ ሲሉ ዘገያለሁ እሺ ድንገተኛ ጥያቄ ልጠይቅህ ነው የሆነ ነገር ሰምተህ ጋሽ ስባት አለው ሲባል ሰምተህ አታውቅም ያላልኩት ብዙ ጊዜ ያላልኩት ማአት ነው ግን የሚያውቁኝ ግዴላቸውም ለምደውታል ማይመስል ሁሉ ግን የሰውየውን ፈጠራ ወይ የሴትየውን ፈጠራ ያሳያል እንጂ አንተ ትቃወማለህ እኔ ይህን ነገር አላልኩም እያልክ ባገኘው አጋጣሚ ሁሉ ለምን ነው የምቃወመው ይሁን ብለህ ታልፈዋለህ ምናልባት ከአራት ኪሎ ቦሌ ስንት ነው የታክሲ ሂሳባው ታክሲ ነው ይላል አንተ አብዛኛውን ጊዜ ለታክሲ አልከፍልም ሰው ነው የሚከፍለው ከገባሁ በኋላ ግን ሰው ይከፍላል ብዬ አልገባም ካል ያዝኩ እኮ ደግሞ የታክሲ ስንት ነው 2 ብር ይሁን 5 ብር ለእኔ ልዩነት የለውም ቢያንስ 20 ብር ይዤ ነው የምወጣው ከቤቴ ሀብታም ነኝ እኮ እሺ ጋሽ እስቲ በራስህ አሁን እንግዶች አዲስ እንግዶች ናቸው ኢትዮጵያ ቴሌቪዥን ሲሆን ኢትዮጵያ ቴሌቪዥን እንግዶች ናቸው የሚያዩ ኢትዮጵያ ቴሌቪዥን የሚመለከቱ እነዚህ አዲስ እንግዶች ናቸው በተለያየ ዓለም ክፍል የሚኖሩ የዩቲዩብ ጎብኚዎች ናቸው እስቲ አንድ ነገር ጋብዛቸው የመሰለህን መናገር ትችላለህ በጣም ነፃ ነህ ስለፈለከው ነገር አንስተህ አሁን ልጽፈው ወይ ያዘጋጀው ወይ ጻፍከው ሊሆን ይችላል በጣም ደስ ይለኛል መንቀሳቀስ ይፈቀዳል አደም ተደርጎ ሁሉ በተቻለኝ መጠን መስፍካት ስብከት አለችኝ የምሬን እሺ ጧት ስትነቃ ተመስገን በል ርእሷ በረከቶችህን ቁጥር ነው ተመስገን በል ሞተህ ልታድር ትችል ነበር ወደሞ ከዛ ከአልጋ ወርደ ስትቆም ተመስገን በል በሆነ ምክንያት የአልጋ ቁራኛ ሆነህ ልትቀር ነበር ትችል ነበር ስትንጠራራር ደስ አይልም እንዲህ ስትል መንጠራራትን የሰጠህን ተመስገን በል እያልግ ደሞ ከዛ በፊት እንጂ ሽንት ወጥሮሃል እኮ ስትሸና የተጣዋሽንት ሆኖ መውጣቱ የሁሉ ማናቀው ተአምር ውስጣችን ማሰራቱ ተመስገን በልከዘ ደግሞ ወታ ስትሄድ መንገዱ ሁሉ ጤና ነው ታክሲው ሰው ምንም ለማኙ መነክሱም ዝንቀል ተመስገን በምክንያቱ ጀነራል ሰጥ አርጋቸው እንዳይ አሪፍ ስም ነበረች ሰጥ አርጋቸው የሚባሉ ጀነራል ጨለማን ተገን አድርገው ታንክ በታንክ ገብተው አገሩ ጸጥ ብሎ ቢቆይህስ ምን ታረግ ነበር ጠላት አለኝ ይሆን እንዴ ተመልሼ ልግባ ተመልሶ ባይሉኛል ምናምን ትል ነበር አገር ሰላም በመሆኑ ተመስገን በል እያልኩት ሄዳ ተደም
ቆማጣ ስታይ ራስቼ ተማት ነው እነው ሁሉ ግዜ ለከነ ተመስገን በላሁን አሁንም ተመስገን አልኩ። እኔ ጥያቄዎችን ጨርሻለሁ። ከዚህ በላይ ጥያቄ የለኝም። አንድ እንደ መጨረሻ ምንድነው ለጊዜ ማረገው ስታይኝ እንዴት ነው ከጋዜጠኛ ወጣ ያለ አመለካከት አለኝ ወይስ አሪፍ ነኝ? ፋንታ አገላለጽ እስካሁን አው በጣም እስካሁን አሪፍ ነው። በኋላ እንግዲህ አይቼ ነግራለሁ። እኔ እስካሁን ድረስ ያለው ይበቃኛል። በጣም ነው ማመሰግነው ጋሽ ስባት። ለተመልካቾች ደግሞ ስለዚህች ደግሞ ቆይ የመጨረሻ ነፍስ የሆነች ነገር ነው ምንድራችሁ? ሰላምታዎች አው ሰላምታ ባይኖር የሆነ ጉዳይ ቢኖር እንዴት ነው ማን ይጀምር? ምን አይቸግር በጣም ሰላምታ አንድ ትልቅ ኢንቨንሽን አብረነው ስለምን ኖር ግድ የለም። ሰላምታ ደሞ ልጅ አይነት ነው። የጥንት ግብጽ ሲሆን ፈርዖን ሲያልፍ አዋራ ተነሰነሳለ እዚህ ላይ እንዲሁም መኳንንት ቢያልፉ ያው ነው ተራ ሰው እንደኔ ከሆንክ ማለት ነው ድሮ እንደኔ ድሮ እንዲሆናል። ይቀጥልና የኛን አገር ሰላምታ ታውቃላችሁ እንደዚህ ከሁሉ ሰላምታ ማን ነው ቆንጆ? የህንድ ነው መጀመሪያ። እንዲሁ ሳይንቲፊክ ስለሆናችሁ ሃይጂኒክ ነው። መጨባበጥ መሳሳም የለም። ናማስቴ ነው። ዋናው ደግሞ ትርጉሙ ወደ እንግሊዝኛ እንበልና አይ ባው ቱ ዘ ዲቪኒቲ ኢን ዩ ነው። ምክንያቱ ሁላችን ውስጥ ላለው አምላክ እሰግዳለሁ ማለት ነው። ምክንያቱ ሁላችን እኮ አምላክ ነው ውስጣችን። ማያ እንዲህ በደስታና ማስፈራራት ምናምን እየከለለችን ነው እንጂ ሁላችን አማልክት ነን። እና ለየአንዳንዳችን ናማስቴ ስንል ድንቅ ማሳረጊያ አይመስልህም? በጣም ጥሩ ማሳረጊያ። በጣም አመሰግናለሁ ጋሽ ስባት። ቴንክ ዩ።